ሰላም ሰላም የኤርሚ ዩቲዩብ ተከታታዮች፣ ዛሬ ደግሞ በአዲስ አፍተር ኢፌክትን እንዴት ዳውንሎድ እንደምናደርግ በቀላሉ አዲስ አፖችን በቀላሉ የምናገኝበት ለምሳሌ ክራክድ የሆኑ እና ለምሳሌ ትራያል ደግሞ የሆኑ አለ። ለ30 ቀን ገደብ የሰጧችሁ፣ ከዛ በኋላ ለ30 ቀን ከተጠቀማችሁ በኋላ ኮምፕሊትሊ ብሎክ የሚያደርጋችሁ ማለት ነው። ይህ አፍተር ኢፌክት እንዴት አድርገን ክራክ እንዴት እንደምናደርገው እና ለ30 ቀን ትራያሉን እንዴት ማራዘም እንደምንችል እና ያንን ደግሞ ክራክ የተደረገውን ነገር ዋይፋይ ስፒድ ካላችሁ ማውረድ እንዴት እንደምትችሉ የት አካባቢ እንደምታገኙ አብረን እናያለን ማለት ነው። በመጀመሪያ ምን ላይ እንሄዳለን? አፍተር ኢፌክትን ኦልሬዲ ዳውንሎድ አድርጌዋለሁ እኔ። ወደ ብሮዘራችን እንመጣና ጌት ኢንቱ ፒሲ የሚል ይሄኛውን ይህን ዌብሳይት በስርዓት ብትይዙ ታሪፍ ነው። ይሄ ይጠቅማል። ብዙ ነገሮች የምታገኙበት ዌብሳይት ነው ማለት ነው። ጌት ኢንቱ ፒሲ የሚባል ዌብሳይት ለምሳሌ እዚህ ውስጥ በጣም ብዙ አይነት ዌብሳይቶች እንትን አፕሊኬሽኖች አሉ። አፕሊኬሽኖች ሶፍትዌሮች አሉ፣ ለምሳሌ ኦፕሬቲንግ ሲስተሞች አሉ፣ ግራፊካል ዲዛይን፣ እነዚህ አንቲቫይረሶች፣ ሙሉ ነገሮችን የምታገኙበት ፓርት ነው፣ የሚጠቅማቸዋል። እና እኔ የምፈልገው አፍተር ኢፌክትን በቀላሉ ክራክድ የሆነውን ነገር ማግኘት እንዴት እንደምንችል ነው ማለት ነው። የ30 ቀን የሚለውን ቀነ ገደብ አጥፍቶ ክራክድ የተደረገ ነው። ሜይ ቢ የሩሲያን መሰለኝ ግን አሮ ነው እርግጠኛ አይደለሁም። እሱን እና ጎ እንበለው። አፍተር ኢፌክትን ሰርች እናድርገውና ክራክ የተደረገውን አፕሊኬሽን እናገኛለን ማለት ነው። በመጀመሪያ አዶብ አፍተር ኢፌክት ይሄኛው፣ እነዚህ ጋር ቀኖች አሉ፣ ልዩነቶች። ለምሳሌ በየጊዜው አፕዴት ይሆናል። በየአመተ ምህረቱ 2012፣ 2021፣ 2022 እና ከነዚህ ውስጥ እኔ አሁን ዳውንሎድ ያደረግኩት የ2022 ነው። እሱን ክሊክ ካረኩ በኋላ ወደ ውስጡ ገብቼ እዚ ጋ አዳዲስ ፊውቸሮች እንዳሉት እዚ ጋ የሚገልጽ ነው ማለት ነው። እነዚህ ፔጆች አዳዲስ ፊውቸሮች ምን ከዚህ በፊት ምን ምን አዲሽናል ፊውቸሮች እንዳሉት አዶቤ ፕሪሚየም ማግኘት ይችላላችሁ። እዚህ ላይ እዚህ አካባቢ ሳይሆን ወጣ ብላችሁ ማለት ነው፣ ፕሪሚየም ብላችሁ ፈልጋችሁ። ለምሳሌ አሁን እዚህ ጋር የሚያስፈልጉ አፍተር ኢፌክትን ዳውንሎድ ለማድረግ ለምሳሌ 2 ጂቢ ነው። ልክ ዳውንሎድ ዚፕ የሆነውን ፋይል ስናወርደው 2.4 ጂቢ ነው፣ እንጊዜ ይወስዳል ዳውንሎድ ስናደርገው ማኑ ዋይፋይችን ስፒድ ካለው ያው እኔ ጋር ያለው እስከ 9 ሰዓት ፈጅቶብኛል ማለት። በቃ ሌሊቱን ሙሉ ዳውንሎድ ሳላደርገው ነበረ ማለት ይቻላል። 2 ጂቢ ሳወርድ ማለት ነው። እና አፍተር ኢፌክትን ዳውንሎድ ለማድረግ እዛ የሚያስፈልጉ ነገሮች ደግሞ ምን ላይ ነው የሚሰራው? ይሄ አፍተር ኢፌክት የሚባለው አፕሊኬሽን ማለት ነው የሚሰራው ዊንዶ ላይ ኤክስፒ ላይ፣ እዛ ቪስታ ላይ፣ ከዛ 7 8 8.1 10 ላይ። ራም 16 ቢሆን ይመረጣል እንጂ ማንዳቶሪ አይደለም። ስለዛ ሃርድ ዲስካችን 3 ጂቢ መሆን ይችላል። በእነዚህ ፕሮሰሰር መጠቀም እንችላለን። እና ልብ ልንለው የሚገባው መጨረሻ አካባቢ ላይ ዚፕድ ሆኖ ስለሚወርድ አፕሊኬሽኑ ፓስወርድ አለው ማለት ነው። ኤክስትራክት ልታደርጉ ስትፈልጉ ዚፕድ ሆኖ ስለሚወርድ ለምሳሌ እዚህ ጋር አቋርጬው ነው እኔ ዳውንሎድ ብዬው ነበረ። ቪዲዮ ስለተበላሸብኝ ነው ተመልሼ እንደ አዲስ እንትን እያልኩ ያለሁት። እና ልክ ዚፕድ ሆኖ ስለሆነ ኤክስትራክት ልታደርጉ ስትሉ ፓስወርድ ይጠይቃችኋል ማለት ነው። ስለዛ ፓስወርዱ 123 ነው። ይህንን እንዳረሱ እና እኔ ኦልሬዲ ዳውንሎድ ስላደረግኩት አሁን ወደሚቀጥለው ደግሞ እንገባለን። ይህን ይመስላል 2022 አፍተር ኢፌክት ኢንተርፌሱ ማለት ነው። እንደዚህ አይነት ኢንተርፌስ ይኖረዋል ወደ ውስጥ ስገቡበት ማለት ነው። እዛ ወደ ሁለተኛው ስንገባ እንዴ ክራክ እንደምናደርግ ከዚህ በፊት የተጠቀማችሁት ወይም ትራያል የተሰጣችሁ ሰዎች ካላችሁ ደግሞ
እንዴት ክራክ እሱ እንዴት እንደምናደርግ ለ30 ቀን የተሰጣችሁን ኮምፕሊትሊ የሚዘጋባችሁ ከሆነ እንደገና እሱን 30 ቀን ቀነ ገደቡን እንደገና ማራዘም እንዴት እንደምንችል አብረን እናያለን። ፕሮግራም ላይ እንገባለን። አዶቤ የምትልበት ፓርት ላይ እንገባና አዶቤን ክሊክ አረገን በኋላ አዶቤ አፍተር ኢፌክት የምትላለች እዛ ሳፖርት ፋይልስ እዛ ኤምቲ የምትላለች እዚህ ጋር ወርታች አካባቢ ለከስቶር ደሞ ምን የሚላለ አፕሊኬሽን የሚል ፓርት አለ ማለት ነው። እቺኛን ኮፒ ብለን እዚ አታች መጨረሻ ላይ እዚ ዴስክቶፓችን ላይ ካስቀመጥነው በኋላ ኤዲት እናደርጋለን። እኔ አሁን ክራክ የሆነ ስለሆነ ምንም ኤዲት ማድረግ አያስፈልገኝም ማለት ነው። ለእናንተ ግን የተሰጣችሁ እንደዛ ከሆነ የ30 ቀን ገደብ ያላችሁ ከሆነ እዚህ ጋር ተመጥቶና ያው ናቹራል ሲሪያል ነምበርስ የሚላለ 6663 ቶች ያሉበት ለምሳሌ ከነዚህ ውስጥ 777 ብላችሁ መቀየር ትችላላችሁ ማለት ነው። የዛ ሰዓት ወደ 30 ቀን ይመለስላችኋል ማለት ነው። እዛ ሴቭ ትሉትና ወደ ነበረበት ከዚህ ጋር ከሆነ ኮፒ ያደረጋ እንትን ያረጋችሁት ኤዲት ያደረጋችሁት መልሳችሁ እዚህ ላይ ስታደርጉ ሪፕሌስ ላርገው ወይ ይላላችኋል ሁለት ስለሚሆንበት ማለት ነው። ሪፕሌስ ትሉትና ወደ ስራችሁ ትገባላችሁ ይከፍትላችኋል ማለት ነው። እና ይሄንን ይመስላል አፍተር ኢፌክት ዳውንሎድ ለማድረግ ስትፈልጉ ማለት ነው። እና ይሄንን ይመስላል። ላይክ ኤንድ ሰብስክራይብ ማድረግ እንዳረሱ ኮመንት አስቀምጡ። በሚቀጥለው ጊዜ አፍተር ኢፌክት ላይ እንዴት መስራት እንዴት እንደምንችል ደግሞ አብረን እናያለን ማለት ነው። ሰላም ሁኑ። ቻው።